ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች ዘወትር በየሳምንቱ ወደ እናንተ ብቅ የሚለው ክያሾ ጀምሯል ባለፉት ሳምንታት እንደነገርኳችሁ ክያ የኦሮምኛ ቃል ነው ትርጉሙ ደግሞ የኔ ማለት ነው የእኔ ያንተ ያንቺ የኛ የሁላችን የቴሌቪዥን ፕሮግራም ጀምሯል የዛሬ እንግዳዬ ብዙዎቻችን የምናውቀው በጣም የተወደደ ዘማሪ ነው አምስት ያክል የኦዲዮ ሲዲዎችን ሰቶናል እንዲሁም ደግሞ ሶስት ያክል በምስል የተቀነባበሩ ቪሲዲዎች አሉት ሌላ ደግሞ አንድ መጽሀፍ አለው ደራሲም ነው እንደገና ደግሞ በአምልኮና በሙዚቃ ዙሪያ አስተማሪ ነው ትምህርት ቤት አለው ዘማሪ እንዳልካቸው ሀዋዝ እና ውሽ የዛሬ እንግዳይ ነው አብራች ቆዩ እና ውሽ እንኳ አንድና መጣ አንድና ሰላም ነው ነገር አንድ ዘማሪ መድረክ ላይ አብረን ተገናኝተን በቀጽል ስም ነው የምናውቀው ብዙዎቻችን ና መድረክ የሚመራው ሰው ሙሉ ስሙን ከናባቱ ጠራውና ወንድማችን ገሌ ብሎ ሙሉ ስሙና እኔና እንዴ ምናምን ግጠዋለ ነው ብዙ ጊዜ የምናቀበን ነው ውሽ ነውና እንዳልካቸው አዝ እንዴ ነው በሁለቱም ይታወቃል መሰለኝ የሚቀርቡኝ ሰዎች አብዛኛውን ጊዜ እናዋ ብለው ይጠሩኛል የሩቁ ሰዎች ደግሞ እንዳልካቸው ብለው ይጠሩኛል ሁለቱም ያስጌዳል እና ውሽ ሚኒንግ አለው ወይስ ስማጥሮ ነው ሚስጢራዊ ሚኒንግ ስላለው ብናልፈው ይሻላል ደስ ይላል አዲሶ ሲዲህ ሰሞኑን ተለቋል በጣም የወደድኩት ኦልሞስት አብዛኞቹ ወደ ጸሎት የሚመሩ አይነት ናቸው ና በጣም ብዙ ሰው የወደደው ይመስለኛል እንዴት ነው አቀባበሉ እንግዲህ አብዛኛው ሰው ወዶታል ምናልባት እንግዲህ ብዙ አዲስ ነገር ኢንትሮዱስ የተደረገበትም ስራ ስለሆነ የተወሰነ ያለመቀበልም ስሜት ያላቸው ሰዎች አሉ አንዱ ምልክት ውሱ ነው አዲስ ነገር ስትሰራ እንኳን እኔን አይደለም ኢየሱስንም ያልተቀበሉት ሰዎች ነበሩ ስለዚህ ሁልጊዜ አዲስ ነገር ሲሆን ሰው ከለመደው ነገር ወጣ ሲልበት ያለመቀበል ዝንባሌ የሚኖራቸው ጥቂት ሰዎች ይኖራሉ ግን በአብዛኛው በጣም ደስ የሚያሰኝ ጥሩ ፊድባክ ነው ያለው ስሰማው ሁሉም መዝሙሮች የእግዚአብሔር ክብር ላይ ብቻ ነው የሚያተኩሩትና ምናልባት ይህንን ሀሳብ በጣም አትኩረህ መናገር የፈለግ ይመስለኛል ሌላ ሪዝን አለ ከሱ ትልቅ ምክንያት አለኝ ይህን ያደረግኩበት ምክንያት ምክንያቱም መዝሙር የተለያየ ሀሳብ ሊይዝ ይችላል የተለያየ መልእክት ሊኖረው ይችላል ግን ተጠቃሎ ተጠቃሎ የመጨረሻው ትልቁ ግባችን የእግዚአብሔር ክብር መሆን አለበት ብዬ አምናለሁ የምታደረጉትን ሁሉ ለእግዚአብሔር ክብር አድርጉት ነው የሚለው መጽሐፍ ቅዱስም መጽሐፍ ቅዱሳችንንም ስናጠና ትልቁ ነገር የእግዚአብሔር ክብር መገለጥ ነው የእግዚአብሔር ክብር መታየት ነው ስለዚህ ወደዚህ ደረጃ ለመድረስ መጣር ያለብን ይመስለኛል ምክንያቱም ሌሎቹ ነገሮች በራሳቸው የሚሰሩት ስራ አለ በራሳቸው የሚያንቀሳቅሱት ነገር ይኖራቸዋል ግን ክብር እንደሚያንቀሳቅሰው አይነት ነገር ማንም ወይም የትኛውም አይነት መልእክት አያንቀሳቀስም ፈውስም ቢሆን የእግዚአብሔርን አላማ ማስፈጸምም ቢሆን ሪልም ነው እና ይሄ ወደዚህ ደረጃ ሰዎችን ለመጥራት ቤተክርስቲያንን ለመጥራት ምድራችንን ለመጥራት ሆን ብዬ አቅንባብሬ ያዘጋጀውት ነው እና ሀሳቡን የተነሳውበት ሌሎችም ሰዎች እንዳሉ ስለተሰማኝ ነው አብዛኛዎቹ መዝሙሮቹ በግሌ በጓዳዬ ለራሴ ስጸል በእግዚአብሔር ፊት የማቀርባቸው መዝሙሮች ናቸው መድረክም ላይ ዘመርኳቸው በጣም ጥቂት መዝሙሮች ናቸው እዛ ውስጥ ያሉት ግን አንዳንድ ሰዎችን ሳገኛቸው ምን ያህል ውስጣቸው የክብር ናፍቆት የክብር ጥማት እንዳለ ሌላውን ነገር እንዴት እንደናቁት ክብር አየህ ሁሉን ነገር ትተህ የምትፈልገው ነገር ነው ከሌሎች ጋር አዳብረህ የምትፈልገው ነገር አይደለም ወይ ክብሩን ትፈልጋለህ ወይ ደግሞ ሌሎች ነገሮችን ነው የምትፈልገው የእግዚአብሔርን ክብር ሰው መፈለግ ከጀመረ ሌሎቹን ነገሮች መናቅ ይጠበቅበታል ዋጋ የሚያስከፍል ነው ማለት ነው እና ግን አሉ በምድራችን ላይ በጣም ብዙ ሰዎች አሉ ኢቨን አንዳንድ ፓስተሮችን አንዳንድ አገልጋዮችን አግኝቼ ሳነጋግራቸው የዚህ ሰሞን ትልቅ ወይ በቤተ ክርስቲያናችን ያለው አጀንዳ የእግዚአብሔር ክብር ነው እና በ2007 ም ትልቅ የሚጠብቁት ነገር የእግዚአብሔርን ክብር መንቀሳቀስ እንደሆነ ነግረውኛል እና አሉ በምድራችን ላይ የእግዚአብሔርን ክብር የሚጠሙ ሰዎች አሉ የሚራቡ ሰዎች አሉ ሌላውን ነገር ንቀው ክብርህን እኒ ክብርን አይተን እንለፍ የሚሉ ሰዎች አሉ እና ታርጌቴ እነሱ ናቸው አንድ ስራ ስትሰራ ሁሉንም ሰው ታርጌት ማድረግ አትችልም ሁሉንም ሰው ማግኘት አትችልም እና ተቃውሞ ሲገጥመኝ ወይም ያልተቀበለ ሰው ሲያጋጥመኝ ከታርጌት ውጭ እንደሆነ አድርጌ ነው የማልፈው ምክንያቱም ቢገባው የበለጠ ነገር የተሻለ ነገር እንደሆነ ይሄ በእግዚአብሔርም ቃል ማረጋገጫ ስላለን ማለት ነው መንፈስ ቅዱስ በወረደበት ዘመን በሀገራችን ላይ ከ50 ከ40 ዓመቶ ወደዛ ስትሰማ የነበሩ የታምራት ነገሮች የነበሩትን የመንፈስ ቅዱስ እንቅስቃሴዎች የነበሩትን ና ሪል የእግዚአብሔር ነገር የነበረበት ነገር ታያለ ና አሁን አሁን ያ ስሜት ለምን የለም የሚሉ ሰዎችም አሉ አንዳንዶች ደግሞ አይ ኖ የእግዚአብሔር ክብር አለኮ ይሰማኛል የሚሉ ሰዎች አሉ ና እና ውሽ የእግዚአብሔር ክብር እንዴት ታስባለ አሁን ባለንበት ታይም ክብር እንግዲህ እንደዚህ አርገ የምታስቀምጠው ይሄ ነው ተብሎ የሚቀመጥ ነገር አይደለም በተለይ ስለ እግዚአብሔር ክብር ስናወራ የተለየ ከለር ነው ያለው የተለየ እይታ ነው ያለው ሁለተኛ ቆሮንቶስ ምራፍ 3 ላይ ስለ እኛም ሲናገር ከክብር ወደ ክብር እንለወጣለን የሚል ቃል አለ ስለዚህ የመጨመር ነገር የመብዛት ነገር የመስፋት ነገር ትልቅ የመሆን ነገር በሄድን ቁጥር በገባን ቁጥር ማለቂያ የለውም ልክ እንደ ወንዝ ነው በዝቅል 47 ላይ እንዳለው መጨረሻ የለውም መጨረሻ ወንዝ ላይ ሲደርስ ቁርጭምጭሚቱ ላይ መጀመሪያ ተለካለት ጉልበቱ ላይ ደረሰ ወገብ ላይ ደረሰ በኋላ የሚዋኝበት ሌቭል ላይ ሲደርስ ባይዘወይ ክብር ሌቭል አለው ደረጃ አለው ስለዚህ ወደ ውስጥ እየገባን ስንሄድ ማለቂያ መጨረሻ የሌለው ነገር ውስጥ ነው የምንገባው እግዚአብሔር የክብር አምላክ እንደሆነ የክብር አባት እንደሆነ መጽሐፍ ቅዱስ ይናገራል እና ታይቶ ተገልጦ የማያልቅ ክብር ነው ያለው ለምሳሌ መጽሐፍ አስቴር ምዕራፍ አንድን ስናጠና ንጉስ አርጤክስስ የሚባል ነበር እና 127 ሀገሮችን የሚገዛ ሰው ነበር በጊዜ ኢትዮጵያን ጨምሮ በጣም ትልቅ ክብር የነበረው ሰው ነበረ እና ቁጥር አራት ላይ በጣም የሚገርም ቃል አለ ነገስታቶችን መኳንንቶችን እነዚህ አገልጋዮቹን በሙሉ ጠራና የግርማውንና የክብሩን ታላቅነት 180 ቀን አሳያቸው የሚል ቃል አለ እንግዲህ አርጤክስስ 127 ሀገር እየገዛ መቶ 180 ቀን ማለት ስድስት ወር ማለት ነው ምግብ ያበላቸው የጋበዛቸው የክብሩን ታላቅነት ያሳያቸው ነበር ክብር የሚታይ ነገር ነው የሚገለጥ ነገር ነው ስለዚህ ደብቆት ቢኖር ማንም ምን ያህል ትልቅ እንደሆነ ሊያቅለት አይችልም ስለዚህ ጠርቶ ጋብዟቸው ያሳያቸው ነበር እንግዲህ ንጉስ አርጤክስስ ያንን ማድረግ ከቻለ ከዘላለም ጀምሮ የክብር አምላክ የሆነ እግዚአብሔር ክብሩን እንድናይለት ይፈልጋል ወደ ክብሩ እንድንመጣለት ይፈልጋል ሊያሳየን ሊገልጥልን ይፈልጋል አዲስ ኪዳንም ስናጠና ጌታችን ኢየሱስ ክርስቶስ ክብሩን እንደገለጠ ደቀ መዛሙርቱ በእሱ እንዳመኑ በጣም ብዙ ቦታ እናገኛለን እና ምልል ነው ክብር እንዲ ተደርጎ ቁጭ የሚደረግ ነገር አይደለም የሚበዛ ነው የሚሰፋ ነው ስለዚህ በዚህ ዘመን የእግዚአብሔር ክብር አለ አዎ አለ ግን በጣም በቀነሰ ሌቭል ውስጥ ሆኖ ይሰማኛል ከዚህ በላይ መሄድ ይቻላል ከዚህ በላይ ወደ ውስጥ ዲፕ መገባት ይቻላል እና ወደዛ እንድንገሰግስ ወደዛ እንድንሄድ ለማድረግ ነው ሄንናል አልበም የሰራት ደስ ይላል ቅድምም አንተ አንስተው ነበር ለምሳሌ የእግዚአብሔርን ክብር ፍለጋ አንድ አቅጣጫ ኪያስክ አንዱን አቅጣጫ ያው የግድ መተው መቀነስ ግድ ይልሃል እና አሁን አሁንም ይመስለኛል ትንሽ ቻሌንጅ እያደረገን ያለው ሁለቱንም እኩል ለመያዝ የምናደርገው እንቅስቃሴ አይመስለም በጣም ትክክል ነው ምክንያቱም ሁለት ነገር ነው ያለ የሚመስለኝ የተወሰነው ሰው መክበር ነው የሚፈልገው የተወሰነው ሰው ደግሞ የእግዚአብሔርን ክብር ማየት ነው የሚፈልገው ችግር የለውም በመክበር ምክንያቱም እግዚአብሔር ራሱ ሮሜ ስምንት ላይ ሲናገር ወስኖ ሲጠራን ሊያጸድቀን ሊያከብረን እንደሆነ ይናገራል እግዚአብሔር የክብር አምላክ መሆኑ ብቻ ሳይሆን ሰዎችንም ወደዚህ ክብር ሲጠራ ሊያከብረን ነው የሚጠራው እና በእኛ መክበር ጥያቄ የለብኝም መክበር እግዚአብሔር ሊያከብረን ይችላል አዎ ግን ከኛ መክበር በላይ ትልቁ ቁልፍ ነገር የእግዚአብሔርን ክብር ማየት ሲሆንልን ያ በጣም የበለጠ ነገር ይሆናል ማለት ነው እና ሁለቱን አብሮ ለማስኬድ ምናልባት ሊያስቸግር ይችላል አሁን እንዳልከው ጌታችን የሱስ ክርስቶስ እንደተናገረው የሰውን ክብር ሊያቆሙ ሲፈልጉ የእግዚአብሔርን ክብር ጣሉ የሚል ቃል አለ እና ሁልጊዜ የእግዚአብሔርን ክብር ስንፈልግ ሌሎችን ነገሮች መጣል መተው መናቅ ያስፈልገናል ና አባቶች የሚበልጡን በዚህ ትልቅ ሀሳብ ይመስለኛል ጳውሎስን ስንመለከት ትምክህት እንኳን የነበረውን ነገር ጌታ ሱስን ለማወቅ የእግዚአብሔር ክብር ነጸብራቅ የሆነውን ኢየሱስን ለማወቅ ሁሉን ነገር እንደተወ ሁሉን ነገር እንደጣለ ይጠቅመኛል የሚለውንም እንኳን ነገር እንደተወ መጽሐፍ ቅዱስ ይናገራል ስለዚህ ሁለቱን ነገር አብሮ ለማስጌድ በእኛ ሌቭል ከባድ እግዚአብሔር አያከብረንም አይደለም ያከብረናል ግን ፎከሳችን ወይም እይታችን መሆን ያለበት እኛ ስለምንከብርበት መክበር ሳይሆን የእግዚአብሔርን ክብር ስለማየት መሆን ይኖርበት ስለ ሲዲህ አንዳንድ ሀሳብ እያሰብኩኝ ነበረ እና ላይክ አራት ቁጥር ና አምስት ቁጥር ላይ ነው ትንሽ ለውጦች የመጡበት እና ይሄ አምስተኛው ላይ በደንብ ይመስለኛል እና ምንድን ነው ነው እንግዲህ በጣም ለውጡ አራት አምስት ላይ ታየ እንጂ ሶስትም ላይ ነበረ ሁለትም ላይ በተወሰነ መልኩ ነበረ ምናልባት አንድ ላይ ብዙ አልነበረም እና እኔ አምናለሁኝ ሁልጊዜ በሁሉም አቅጣጫ ማደግ ያስፈልገናል አምናለሁ መዝሙርን ነጋገር መዝሙር ማለት መልእክቱ ብቻ አይደለም መዝሙር አርት ክፍል አለው መዝሙር ቴክኒካል ክፍል አለው ስለዚህ በመልእክቱ አቅጣጫ ማደግ ያስፈልገናል ግን መልእክታችን ብቻ ሳይሆን ማደግ ያለበት አርት ነው ጥበብ ነው መዝሙር ስለዚህ በጥበብ አቅጣጫ ያለውንም ነገር ማሳደግ ይኖርብናል ማለት ነው በእኛ ሀገር ኮንቴክስት ብዙ ጊዜ ሰው የለመደውን ነገር ብቻ ነው የሚፈልገው ወደ ነገር መሻገር ያስቸግረዋል ኮንፈርት ዞን ወይም የሚመቻችለትን ነገር ብቻ ይዞ መሄድ ነው የሚፈልገው ለነገሩ እንደ እውነቱ ካወራን ቤተ ክርስቲያን በምድራችን ሲጀምር የነበረው የዝማሬ አይነት አሁን ያለው አይነት አደለም በመካከል ላይ የመጣ የና የገባ ነገር እንዳለ ይሰማኛል ምክንያቱም ድሮ የነበሩት የዝማሬ አይነቶች እንደዚህ ያደሉ የድሮ መዝሙሮችን ስንመለከት ማለት ነው ግን በመሀል ላይ መጥቶ የተቀመጠ አንድ ስታይል አለ አንድ አዘማመር አለ አንድ የሙዚቃ ሂደት አለ ችግር አለው ማለት አይደለም በጣም ትክክል ነው ለምሳሌ አሁን በምድራችን በጣም ብዙ የምንጠቀምበት ችክችካ የምንለው ሲክሰት ስሎሮክ ስድስት በስምንት የሚባለው ሪትም በጣም ነው የምወደው በጣም አስፈላጊ ሪትም ነው ምናልባት ጥያቄ ከጠየኩኝ በዛ ወይም ደግሞ አላግባብ ብዙ ተጠቀም ነው በሚለው አቅጣጫ እሱን ላነሳ እችላለሁ እንጂ እኔ ፐርሰናሊ ሙዚቀኛ ነኝ ስለዚህ ማን ብዙ ነገር እንትናረጋለሁ በጣም ሞደው ሪትም ነው ብዙ መዝሙሮችም አሉኝ በዛ ይሰራውት ግን ሚውዚክ ኤክስፕሬሽን ነው መግለጫ ነው የሆነን ነገር ይገልጣል ስለዚህ አሁን የተሰራዋቸው የጸሎት መዝሙሮች ናቸው የጸሎት መዝሙሮች ስለሆኑ በሲክሴት ሪትም እነዛን ልስራቸው ብል ላይገልጠው ይችላል መልክቴን በትክክል ላይ ያስተላልፈው ይችላል እና ለምሳሌ አንድ የነሳሃን መዝሙር በ68 ብታቀርበው 68 በራሱ ሙቭመንት ክሬት ያደርጋል እንቅስቃሴ ይፈጥራል እና መንፈስን ዝቅ የማድረግ አይነት ስሜት ውስጥ ሳይሆን የሚከት ሰውነትን የማንቀሳቀስ የደስታ መንፈስ ውስጥ ነው የሚያስገባው ስለዚህ ሚዚክ ሙዚቃ መግለጫ ነው የሆነ ነገር የምንገልጥበት የምናሳይበት ነው ስለዚህ ትክክለኛውን አካሄድ ለመሄድ በተቻለ መጠን ወደ ጸሎት መንፈሳችንን በእግዚአብሔር ፊት ወደምናፈስበት አይነት የሚወስዱን የሙዚቃ አይነቶች መጠቀም ስለሚኖርብን ነው ወደዚህ ያሻገርኩት የመጣሁት አሁን ደግሞ የሚቀጥለዋል በሜ ላይ ተመልሼ ወደ ነዛ መጣባቸው የሙዚቃ አይነቶች ይኖራሉ ይሄ ታርጌቱ ጸሎት ስለሆነ ነው በእንደዚህ አይነት ስታይል የሰራሁት አንዳንድ ዘማሪዎችን አግኝተ የሚነግሩ ነገር ለምሳሌ ምመኑ ይፈልጋል የምስጋናውንም መዝሙር ያምልኮውንም እንዲመልክት ይፈልጋል እንደገና ሪትሙም ደግሞ እንዲቫሪ ሆነ የተለያየ ማለት ነው እንዲሆንለት ይፈልጋል እና ለምእመኑ ነው ብዙ ጊዜ ትኩረት አድርገው የሚሰሩት እና በምእመኑ በኩል ደግሞ ስትመጣ የምትሰማው ደግሞ ሌላ አይነት ኮሜንት ነው እና አንተ ስትመለከተው ምእመኑ ጋር ያለ ይመስልል ክፍተት ወይስ ዘማሪዎች ጋር ያለ ይመስልል ክፍተት እንዲወጥ የሆነ በራሳቸው መንገድ መሄድ በት መንገድ በሁለቱም በኩል መስተካከል ያለበት ነገር እንዳለ ይሰማኛል በመሰረቱ እንደ አገልጋይ ህዝብ በሚፈልገው መልኩ መሄድ አደጋ ሊኖረው ይችላል ለምሳሌ አሮንና ሙሴን ስንመለከት ሙሴ ከተራራ ላይ እግዚአብሔር የሰጠውን ነገር ነው ይዞ እየወረደ ለህዝቡ የሚሰጥ የነበረው አሮን ደግሞ በህዝቡ ጥያቄ ተነስቶ ነው ጣወት የሰራላቸው ስለዚህ ሁልጊዜ አገልጋይ ማለት የህዝብን ፍላጎት የሚያሟላ ሳይሆን አገልጋይ ማለት የእግዚአብሔርን አጀንዳ የሚያስፈጽም ማለት ነው ለዚህ ፐርሰናሊ ሰው እግዚአብሔር ለሰጠው መልእክት ሰው ተቀበለውም አልተቀበለውም ሰው አዳመጠውም አላዳመጠውም ለዛ ነገር ታማኝ መሆን ያስፈልጋል ምክንያቱም የምናገለግለው እግዚአብሔርን ነው በዛ አገልግሎት ውስጥ ነው ሰዎችን መድረስ የምንችለው ብያ አምናለሁ። በህዝቡ ማቅጣጫ ስንመለከት መስተካከል ያለባቸው ነገሮች አሉ ይመስለኛል እንዳልኩ ለመለወጥ አዲስን ነገር ለመቀበል ምንድን ነው ሁልጊዜ መልእክታችን ነው የማይለወጠው መልእክታችን በዘመናት መካከል አይለወጥም ግን ያንን መልእክት የምናቀርብበት መንገድ ሊለዋወጥ ይችላል ምክንያቱም አሁን ትውልዱ እየተቀየረ ነው ያለው ለብዙ አይነት የሙዚቃ ስታይሎች ጆሮቸው እየተከፈተ ነው ያለው አሁን ከፊታችን የሚመጡት ወጣቶችን በድሮ አይነት አቀራረብ ልንደርሳቸው አንችልም ልናገኛቸው አንችልም መልእክታችንን አንለውጥም ምክንያቱም መልእክቱ ዘላለማዊ ነው ግን ያንን መልእክት የምናቀርብበትን መንገድ እንደየዘመኑ እንደየሁኔታው ሁኔታው ልንቀያይራቸው የምንችላቸው ስታይሎች ሊኖሩ ይችላሉ እየተከታተላችሁ የምትገኙት ክያሻውን ነው የናውሽን አዲሱን መዝሙር በእኔ ምርጫ ጥቂት ና ተመልሰን እንመጣለን አብራችን ቆዩ ምናልባት ውሽ አንተን ካገኘው ሀይቀር በርካታ ፕሮፌሽን ላይ ስላለህ ነው ጥያቄ የምጠይቀው ሙዚቃ ታስተምራለህ እንደገና አምልኮም ታስተምራለህ ሙዚቀኛ ምነ ዘማሪ ምነ ና አንዳንድ ሰዎች አድጓል መዝሙራችን ጥሩ ደረጃ እየመጣ ነው የሚሉ አሉ አንዳንዶች ደግሞ የሆነ ጊዜ ላይ ስታክ እንዳደረገ የሚሰማቸው ሰዎች አሉ ማለት እንደ ቆመ የሚሰማቸው ሰዎች አሉ እና እናውሽ ከምን ይፈርጃል ያለንን እንቅስቃሴ በሁለቱም አቅጣጫ ልናስቀምጣቸው ልናነሳቸው የምንችላቸው ነጥቦች ሊኖሩ ይችላሉ ያላደግንበትም ነገር ሊቀመጥ ይችላል ደግሞ ያደግንበትም ነገር ሊቀመጥ ይችላል ብዬ አስባለሁ አሁን በሙዚቃ አቅጣጫ ስንመለከት ድሮ ከነበሩት ሙዚቃዎች አሁን ያሉት ሙዚቃዎች የተሻሉ ናቸው ስቲል አሁን የሚቀርቡት ሙዚቃዎች በቂ ናቸው ብዬ ባላስብም እና ይሄ ሀሳብ በተወሰኑ አገልጋዮች ወይም ዘማሪዎችም ላይ የተወሰነ ነው ብዬ አስባለሁ አንድ አይነት ነገር ይዘውልን ሁልጊዜ የሚቀርቡ ዘማሪዎች ሊኖሩ ይችላሉ ሁልጊዜ ደግሞ የጨመረ ነገር ያደገ ነገር በአርቱ አቅጣጫ ነው ምልህ በጥበቡ አቅጣጫ የጨመረ ልክ እንደ ሙዚቀኛ ወይም ሙዚቃን ብቻ የሚያስብ ሰው ሲሰማው ሙዚቃው ከበፊቱ አደገ ብሎ ሊናገርበት በሚችልበት ሌቭል እንደዚ አይነት ነገር ሊኖር ይችላል በመልእክትም አቅጣጫ ስንመለከት በሲዝን ውስጥ ያለፉ መልእክቶች አሉ ብዬ አስባለሁኝ ምክንያቱም አሁን በደርግ ጊዜ የነበሩት መልእክቶች አብዛኛውን ጊዜ መልእክታዊ መዝሙሮች ናቸው አብዛኛዎቹ ማለት ነው ሁሉንም እንደዛ ማድረግ ባንችልም እና ከመጽናናት ጋር ከመጽናት ጋር ምክንያቱም ቤተ ክርስቲያን በመከራ እያለፈችበት የነበረበት ዘመን ስለሆነ ሰዎችን ሊያጸና የሚችል አይነት መልእክታዊ መዝሙሮች ናቸው እና የደርግ መንግስት ከወደቀ በኋላ ቤተክርስቲያን ነጻነቷ ከታወጀ በኋላ ደግሞ የምስጋና መዝሙር ፍሎሪሽ እንዳገ የነጻነት መዝሙር ፍሎሪሽ እንዳደረገ ፊል ታደረጋለ ከጊዜው ጋር አብሮ ከሲዝኑ ጋር አብሮ የሚለወጥ ነገር አለ እና አምናለሁ ከዚህ በኋላ ደግሞ እየመጣ ያለ ሌላ መንፈስ አለ ሌላ ክብር አለ ብዬ አምናለሁ ምክንያቱም አመስግነ ብቻ ደሞ ከቀረ ችግር አለ ከምስጋና ቀጥሎ ደግሞ መምጣት ያለበት ነገር አለ አምልኮ መምጣት አለበት የለም ማለት አደለም በፊት ግን በብዛት የለም ፎከስ አልተደረገ ሰው አምልኮ ብሎ ዲፋይን የሚያደርገው በተለየ መልኩ ሆኖ ነው የሚሰማኝ ስለዚህ ወደዛ መሻገር ያለብን እና ሌሎችን ሳንተው መልክታችንን ሳንተው ምስጋናችንን ሳንተው አምልኮ የሚለው ሀሳብ ደሞ በልጦ እና ገኖ መውጣት ያለበት ብዙ ጊዜ ስትመለከት የብዙዎቻችን መዝሙር በአንድ ስቱዲዮ ነው የሚቀነባበረው ለምሳሌ በአንድ ሙዚቀኛ ነው የመቀነባበር ልማድ ያለን ና ለሙዚቃው እድገቱ ራሱ ሰፋ እንዳይል ያገደው አይመስልህም ይሄ አካሄድ በራሱ በተወሰነ መልኩ እገዳ ይኖረዋል ምክንያቱም አሁን በአሁኑ ጊዜ የውጭና አገር የአምልኮ የሲዲ አቀራረጽ ስንመለከት አብዛኛዎቹ ላይቭ የሚቀረጹ ናቸው ከመድረክ ላይ በቀጥታ የሚቀረጹ ናቸው እና ግን አሁን እሱን ለማድረግ መሳሪያ ያስፈልጋል የመቅጫ ቴክኖሎጂ ውድቀት ያስፈልጋል ምክንያቱም ስቱዲዮ ስትሰራ ተጠንቅቀህ ቀስ ብለ ነው የምትሰራው ጉባኤ ላይ ስትቀዳ ግን በጣም ብዙ ተበላሽተው የሚገቡ ነገሮች አሉ ስለዚህ እነሱን ቀንሶ ኳሊቲ ያለው ነገር ጥሩ የሆነ ነገር አቅርቦ ማዘጋጀት በጣም ከባድ ይሆናል ግን በጣም ጥሩ አድቫንቴጅ አለው እንደሱ መቅረቡ ምክንያቱም መንፈሱን አብሮ ይዝልሃል በጣም ብዙ አድቫንቴጅ አለው በጉባኤ የሚቀረጸው ነገር ማለት ነው ልክ እዛው ጉባኤ ላይ ሆነ እንደምትሰማ አርገ ነው የምታስበው መዝሙሩን ስትሰማ ስቱዲዮ ሲሆን ግን ሳምሃዊ በአይምሮ ተቀነባብሮ የሚሰራ ነገር ስለሆነ ምናልባት የተወሰነ ነገር ሊቀንስብህ ይችላል ብዬ አስባለሁ ና በተወሰነ መልኩ ይኖረዋል በእርግጥ ወደ መድረክ እንቅስቃሴ ከመጣ ወደ ቪሲዲ ለወስድ ፈልጌ ነው ሶስቱም ቪሲዲዎችን ስትሰራ ከመድረክ ላይ ነው የተቀረጹት እና የመድረክ ናቸው የመዝሙሮቹ ሀሳብ እንደዛ ስለሆነ ነው ወይንስ ናዎሽ ከመድረክ ብቻ ለመቅረጽ ስለፈለገ ነው እንዳልኩት ሁልጊዜ መልእክታችን ነው መቅደም ያለበት እና መዝሙር የተለያየ ገጽ አለ ወይም የተለያየ መልክ አለው ለምሳሌ ለእግዚአብሔር የሚዘመሩ መዝሙሮች አሉ ለሰዎች ደግሞ የሚዘመሩ መዝሙሮች አሉ መዝሙር ሁሉም መዝሙር ለእግዚአብሔር ነው ማለት አንችልም ለሰው በመልእክት የምናቀርባቸው ልናጽናናበት ሊሆን ይችላል ልንመክርበት ሊሆን ይችላል በተለያየ አላማ ወደ ሰዎች የምናደርሳቸው ወንጌል ለመስበክ ሊሆን ይችላል ወደ ሰዎች የምናደርሳቸው መልእክቶች አሉ ሶስተኛው የመዝሙር ጎራ ደግሞ ለጠላት የሚቀርብ ደግሞ መዝሙር አለ የጠላትን መሸነፍ እምነታችንን ለማወጅ ድላችንን ለማወጅ ለጠላት ደግሞ የምናቀርባቸው መዝሙሮች አሉ ስለዚህ ከውጭ ሆነን ስንመለከተው ውስጡ ስንገባ ለእግዚአብሔር ሲቀርብ ለምን ለምን ይቀርባል ለሰው ሲቀርብ ለጠላት ሲቀርብ እነሱ ስንገባ ሰፊ ሀሳብ ነው የምናገኘው ግን ከውጭ ሆነን ስንመለከተው የመዝሙር ተቀባዮች ሶስቱን አካላት ሆነው ነው የምናገኛቸው ስለዚህ ለእግዚአብሔር ከሆነ መልክታችን መንገድ ላይ የሄድን ወይ በክሊፕ ደረጃ ብንሰራው ብዙ ኢፌክቲቭ ላይሆን ይችላል ብዙ ጥቅም ላይኖረው ይችላል ምክንያቱም ጉባኤ ኖሮ ህዝብ ኖሮ ሰው እግዚአብሔርን እያመለከ እግዚአብሔርን እያመሰገነ ሲሆን መልእክቱም ራሱ ከዛ ጋር አብሮ የመሄድ ባህር ይኖረዋል ማለት ነው መልእክታዊ መዝሙሮችን ደግሞ መድረክ ላይ ልስራችሁ ብትላቸው አብሮ ላሄድ ይችላል መልእክት ከሆነ ለምሳሌ ችግረኞችን ስለ መርዳት ከሆነ ያ መልክታዊ መዝሙር ከችግረኞች ጋር አብሮ ሆኖ የሚዘምረው ዘማሪ ቢቀዳ ጉልበት ይኖረዋል መልእክቱ ማለት ነው ምስሉም ሙዚቃውም ሁሉም ነገር አብረው ማገዝ ያለባቸው መልእክቱን ነው እና መከተል ያለባቸው መልክቱን ነው ብዬ ነው ማስ በተለይ ሁለቱ ቪሲዲዎች የተቀረጹት ካናዳ ነው ኢትዮጵያ መሆን ያልቻሉበት ምክንያት ነበራቸው ወይስ አንተ በአጋጣሚ ይዛ ስለነበር የመጀመሪያውን ቪሲዲ ስሰራ ኢትዮጵያ ውስጥ ነው የሰራውት ግን ኢትዮጵያ ውስጥ ልስራው እንጂ ሁለት መልክ ይዞ ነው የተቀረጸው ድምጻችን ከመድረክ ነው ቀጥታ የተቀረጸው ሙዚቃው ግን ሲዲ ነበር ያጫወት ነው ሙዚቀኛ አልነበረም እዛ ላይ ሲዲ ያጫወትን ትራክ ትራክ ይባላል ሙዚቃው ብቻ ድምጽ የሌለው ሙዚቃው ብቻ እየተጫወተ እዛ ሙዚቃ ላይ አጥንተን ነው የዘመር ነው ግማሽ ነው የሚሆነው ምክንያቱም ይገድ ባሃል ምክንያቱም አዝማቹ ሶስቴ እንዲደግም ተደርጎ ከሆነ የተቀዳው ከዛች ሶስቴ ማለፍ አትችልም ስለዚህ በዛ መልኩ ከባድ ነበረ መንፈሱን ለማስቀጠል ማለት ነው ካናዳ ግን የቀዳውት ሙዚቃውም ድምጻችንም ሁሉም ነገር ከመድረክ ቀጥታ የተቀዳ ነው እና እንዳልኩ የመሳሪያ የመቅጫ መሳሪያ ቴክኖሎጂ ዛ በጣም ሀይ ነው ስለዚህ በቀላሉ መቅዳት ትችላለ ኦረዲ አለ አንድ የአምልኮ ትምህርት ቤት ውስጥ ነው ያ በተለይ አሁን ሁለተኛ የሰራሁት የአምልኮ ትምህርት ቤት ነው የአምልኮና የሙዚቃ ትምህርት ቤት ነው እዛ ውስጥ አዳራሽ አላቸው ሳውንድ ሲስተሙ እንዳለ ሴታፑ የተሟላ ነው ስለዚህ እዛ ላይ ቀዳ ነው ወደዚህ ዳታውን ይዤ መጥቼ እዚህም ኤዲት ተደረገ ስለዚህ እዚህም ሀገር አሁን ኢኩዊፕመንቱ ቢመጣ እቃው ቢመጣ አንድ አይነት ነገር መቅዳት እንችላለን ግን አሁን አሁን ባለን ደረጃ እንቅዳ ብንል ምናልባት ሙዚቃችን ላይ ትክክለኛ ነገር ላይ መጣ ይችላል ምናልባት በመጽሐፍህም ላይ አንተ አንስተኸው ነበር ለአምልኮ ተግዳርቶች ከሆኑ ነገሮች መካከል አንዱ ሳውንድ ሲስተም ነው አንተም አሁን እንግዲህ ካናዳ ድረስ እንድትጓዝ አርጓል ብዬ አስባለሁ ጥራት ያለው ነገር ለመስራት ስለፈለክ ና በቤተ ክርስቲያን ዙሪያ ላይ ይሄ ነገር ትኩረት የሚሰጠው አይመስለኝም ና እንዴት ታስባለህ የድምጽ ማጉያ ጉዳይ በጣም ትልቅ ትኩረት እንዲሰጥበት ነው የምፈልገው መጽሐፉም ላይ አንድ ቻፕተር ሰጥቼ ልናገር የፈለግኩበት ምክንያት ለዛ ነው በአብዛኛው የኢትዮጵያን ቤተ ክርስቲያን አካሄድ ስመለከት ከሳውንድ ሲስተም ይልቅ ለህንጻው ትልቅ ቦታ ትኩረት ሲሰጥ ይሰማኛል ህንፃው መሰራቱ በጣም ተገቢ ነው አስፈላጊ ነው ግን ከዛ ባልተናነሰ መልኩ ለምናቀርብ መልክ ምክንያቱም ሲስተም ድልይ ነው መድረክንና ህዝብን የሚያገናኝ ድልይ ነው ስለዚህ ለዚህ በጣም ትልቅ ትኩረት መስጠት አለብን ብዬ አስባለሁ አሁን ደግሞ አቅራቦቱ የተሻለ ነው የተወሰነ ማውጣት ቢቻል በቤተ ክርስቲያን ውስጥ ያለውን አምልኮ ለማገዝ በጣም ይረዳል ሳውንድ ሲስተም ብቻ መኖሩ ሙዚቃው መጮሁ እሱ አምልኮ ያመጣል እያልኩ አይደለም ያለሁት አንዳንድ ጊዜ መሳሪያው ብቻ በስቶ መንፈሱ ከጠፋ ችግር ነው ግን እውነተኛ የእግዚአብሔር መንፈስ መፍሰስ ባለበት ቦታ ላይ እኔም ሳገለግል ሌሎችም አብረኝ የሚያገለግሉ ሰዎች ሲያገለግሉ ብዙ ጊዜ ቻሌንጃችን እሱ ነው የምናቀርበውን መልእክት ጸልየን በእግዚአብሔር ፊት ቆይተን የምናቀርበውን መልእክት ወደ ህዝቡ እንዳይደርስ የሚጋርድብን አንዱ ትልቁ ችግር ሳን ሲስተም ነው እና በዛ ኤሪያ ላይ ቤተክርስቲያን መብረታት አለባት ብዬ አስባለሁ አንድ ጓደኛችን ሙዚቀኛ ነው እና ሁሌ እነሱ በነበሩበት አጥቢያ ቤተክርስቲያን የነበረች አነስተኛ ነገር ነበረች ሙዚቃ ትንና ሁሌ ሲነግረን ሙዚቃ ታጠላለች ይለን ነበር እና መልእክት ድምጽ ነው ምትለክ አሁን ከዛ ዘመን የተሻለ እድል ያለን ይመስለኛል በዋጋ ደረጃም በቅርብ በመገኘት ና በእውቀትም ደረጃ በዚህ አቅጣጫ ቤተክርስቲያን ሰዎችን ማስታጠቅ አለባት አምናለሁ አሁን ለምሳሌ ስለ ሁፈር ስፒከር ብዙ ቤተክርስቲያን አታገኝም ቤዝ ፓርቱን ወፍራም ድምፁን ሊይዝል የሚችል ሁሉም ሀይ ፍሪኮንሲ ብቻ የሚያወጡ ናቸው ያሉት እና ግን የዛን ጥቅም ከእውቀት ማነስም የተነሳ ይመስለኛል ና ስለዚህ ቤተክርስቲያን በዚህ አቅጣጫ ሰዎችን ማስታጠቅና ወደ ተሻለ ነገር እግዚአብሔር ትልቅ አምላክ ነው በቃ ለሱ ስናቀርብ ትልቅ የሆነ ነገር የተሻለ ነገር ያለንን ቤስት አውጥተን እሱም አይበቃም እግዚአብሔር ግን አትሊስት ያለንን የመጨረሻውን የምንችለውን ነገር ይዘንለት ልንቀርብ ይገባል ብዬ አምናለሁ ሳምንት ተገናኝተን በተለይ በአምልኮ ዙሪያ ላይ ታስተምራለህ ና በአምልኮ ዙሪያ በርካታ ነጥቦችን ሰጠናለ ብዬ ተስፋ አርጋለሁ ትምህርት ቤቱም አለ በትምህርት ቤቱ ዙሪያ እንጫወታለን ብዬ ተስፋ አርጋለሁ ስትከታተሉ የቆያችሁት ክያሾን ነው ከናውሽ ጋር ማረጎ ቆይታ አላበቃ ሳምንት በተመሳሳይ ሰዓት እንቀጥላለን ያለፉ ፕሮግራሞቻችንን ለመከታተል በስክሪኑ ላይ ባለው የዩትዩብ አድራሻ ልታገኙ ትችላላችሁ ጸሎታችሁ ድጋፋችሁ ምክራችሁ አይለን አዝጋቼ የማቀርብላችሁ አቢት አደለኔ ከአዲስ አበባ እስከ ሳምንት መልካም ሳምንት